ሰላም ሰላም፣ ውድ የሳይቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። ኤርፖርት ላይ ወርቅ እየተወረሰ ነው። ምን ያክል ወርቅ ነው የሚወረሰው፣ የማን ነው፣ እንዴት ነው የሚለውን እናያለን። ብዙ ሰዎች አያውቁም። የተለያየ ስራ ልክ እንደ ጥቁር ገበያ እንደሚባለው በዶላር በዚህም በወርቅ የሚሰራ አለ። በዋህነት የሰው እቃ ይዛችሁ ለማሳለፍ ወይ የተቀብላችሁ እሱን ነግራችኋለሁ። እንዲሁም ደግሞ የኢትዮጵያ ንግድ ባንክ በሞባይል ግብይት ለሚደረጉ የባንኪንግ አገልግሎቶች የማጭበርበር ስራ የሚሰሩ ሰዎች አሉ። ስለዚህ ከኛ ከንግድ ባንክ የተላከ ኮድ እያስመሰሉ የሚወስዱ ብሎ መግለጫ ሰጥቷል። እሱን ነግራችኋለሁ፣ ተጠንቀቁ ተብሏል። ዝርዝር መረጃውን ለማግኘት አብራችሁኝ ነው። በተለያዩ መረጃዎች በቪዛ በጉዞና በዓለም አቀፍ መረጃዎች የምናሰራጫቸውን የተለያዩ ዘገባዎቻችንን ለማግኘት ሰብስክራይብ በማድረግ ተቀላቀሉን። ዝርዝር መረጃውን ልንገራችሁ። ኤርፖርት ላይ የተለያዩ ወርቆች ከተለያዩ አካባቢዎች ይመጣሉ። በተለይ ደግሞ ከዱባይ የተለያዩ የካራት መጠን ያላቸው ወርቆች ወደ ኢትዮጵያ ይገባሉ። እነዚህ ወርቆች ሲገቡ በተለያየ መልኩ ነው የሚገቡት። አንደኛ ግለሰቦች የሚያስገቧቸው አሉ፣ ለራሳቸው ብለው ገዝተው ከዚህ ዱባይ ሄደው ለቤት አገልግሎት ሊሆን ይችላል፣ ለማጌጥ፣ ለሰው ለመስጠት፣ ለስጦታ። እንዲሁም ደግሞ የዱባይ ወርቅ ጥራቱ ከፍተኛ ስለሆነ የዱባይ ገበያ ክትትል ስለሚደረግበትና ፌክ የሆኑ ወይም ደግሞ የሀሰተኛ የወርቅ ሽያጭ ስለማይደረግ ዱባይ ላይ ሰዎች ሂደው ከዛ መግዛትን ይመርጣሉ። በደረሰኝ ኢትዮጵያ ውስጥ ከፍተኛ የሆነ ችግር ያለው የወርቅ ግዢ ጋር በተያያዘ አንደኛ የጥራት ችግር ነው። ሁለተኛ ደግሞ የታማኝነት ማለት ነው። ሰዎች ወርቅ የሚሸጡ ሰዎች ወርቅ የሚያነጥሩ ሰዎች ቀላቅለው ሌሎች ባድ የሆኑ ሽቦዎችን ልክ የኤሌክትሪክ ኬብል የሆነ ሰዓት ላይ ሲሸጥ እንደነበረና ገበያውን ሲያጥለቀልቅ እንደነበረው የቴሌም የተለያዩ ሽቦዎች እየተቆረጡ ሲሰረቁ እንደነበረ የምናውቀው ነው። የተለያዩ ባድ የሆኑ ብረታ ብረቶችም ተቀላቅሎ ይሸጣሉ። ለዛ ሽሽት ሰዎች ወደ ዱባይ ሄደው ከዱባይ ይገዛሉ። ከዱባይ የሚገዙበት ቅርብ ስለሆነና የዱባይ ደግሞ ገበያ ዓለም አቀፍ ስለሆነ ጥራቱም በተለያየ መልክ ስለሚገኝ ነው። በ21 በ18 በ24 እያለ የተለያዩ ጥራት ያላቸው ወርቆች፣ ዳይመንዶች፣ ሌሎችም ጌጦች፣ የከበሩ ድንጋዮች ይሸጣሉ። ከዛ ሲመጡ ግን ወደዚህ ሰዎች መግዛታቸውን ብቻ ነው የሚያስቡት። ምን ያክል መጠን ነው የሚለውን ማወቅ ያስፈልጋል። የሚፈቀደው መጠን ለራስ አገልግሎት የሚውሉ ብቻ ናቸው። ከዛ በላይ ከፍተኛ የሆነ ለንግድ የሚመስሉ እንዲሁም ደግሞ ትኩረት የሚሰርቁ ከፍተኛ ኪሎ ያላቸው ወይም ደግሞ ግራማቸው ከፍተኛ የሆኑ የወርቅ መጠኖች ይዞ መግባት አይቻልም። ይህም የማይቻልበት ምክንያት አንደኛው በዋነኝነት ሳይቀረጥ ስለሚገባ ነው። ሌላው ደግሞ እዚህ ተቀርጦ የሚሸጡ የወርቅ ገበያዎች አሉ። ከዛ ጋር ነው የተነጻጸረ የሚገባው፣ በህገ ወጥ መልኩ ይገባል ማለት ነው። ከዛ ውጭ ደግሞ በትንሽ ወርቅ ብዙ ገንዘብ ማስገባት ይቻላል። ለምሳሌ አንድ ሰው 10,000 ዶላር 20,000 ዶላር ቢኖረው በዛ ሁሉ ገንዘብ ትንሽዬ ወርቅ ያን ሁሉ ገንዘብ ትይዛለች። የሚፈቀደው ገንዘብ 3,000 ዶላር ነው። እሱንም ትውልደ ኢትዮጵያዊ ላልሆነ ሰው ከዛ አንጻር ሰዎች ገንዘባቸውን በዚህ መልኩ ያስገባሉ። በዚህ መልኩ ሲያስገቡ ህገወጥ የሆነውን ገንዘብ አንደኛ በባንክ ማለፍ የነበረበት ገንዘብ በወርቁ አንድ ላይ ሆኖ ያልፋል። ከዛ ውጪ ደግሞ የተለያዩ ለህገወጥ ስራ የሚውሉ ገንዘቦች እንደዚሁ በወርቅ አንድ ላይ ይገባሉ። ህገወጥ የዶላር ዝውውር እንዳለው ሁሉ እንደ ጥቁር ገበያው የወርቅም እንደዛው አለ። አንድ ላይ ሰፋ አድርገው ከገዙ በኋላ ብዛት ቀስ እያሉ እየሸነሸኑ ያስገባሉ። ከዚህ በፊት በቅርብ ራሱ የምናውቀው ነው 2 ኪሎ ወርቅ፣ ይህም በከፍተኛ ሁኔታ ልክ የብሔራዊ ባንክ ሌሎችም የባንኮች እንዲሁም ተቋማት ለውጭ በሚሸጡት መልኩ ተዘጋጅቶ 2 ኪሎ አንዳንድ ኪሎ ጫማ ውስጥ ገብቶ የተያዘ አለ። እነዚህ ሰዎች የተለያዩ አማራጮችን የሚጠቀማሉ። ልክ ወርቁን ያስገቡበት አይነት በግልጽ ቢሆንና አስቸጋሪ ቢሆንም በቀላሉ መያዝ ቢችሉም በሌሎች መልኩ ደግሞ መጠቀም ይችላሉ። ይህም በሰዎች እየላኩ አንድ ላይ እቃ እንደሚላክ ወርቅም እንደዚህ ይላካል። ወርቁን ሲወስዱ ሰዎች ምን ያክል መጠን መውሰድ እንዳለባቸው አያውቁም። በተለይ የመጀመሪያ ጊዜ ሲሆን የሚመጡት እዚህ ኤርፖርት ላይ የመጀመሪያ ጊዜ ስለሆናችሁ ችግር የለውም አትባሉም። እስር ቤት ነው የምትገቡት። የተለያዩ ኮኬኖችንም እንደዚሁ የሚያስተላልፉ አሉ። ከትላንትና ወዲያ አንድ እንደዚሁም የወጣ መረጃ ነበረ። እሱም ከኮኬን ጋር ከመድኃኒት ጋር በተያያዘ የተያዙ ናይጄሪያን ናቸው። እነሱም እንግዲህ ከ5 እስከ 10 ዓመት እስር ይጠብቃቸዋል። ከ50 ሺህ እስከ 200 ሺህ ብርም እንደዚሁ ትብብር ያደረጉ ከነሱ ጋር የሰሩ ሰዎች በሚል ይጠየቃሉ ማለት ነው። የወርቁም እንደዛው ነው። ከፍተኛ መጠን ያለው ወርቅ ካስገባችሁ በህጋዊ መልኩ መንግስት የሚገባውን ገንዘብ ሳያገኝበት በማስገባት ተብሎ ትያዛላችሁና ብዙ ሰው እየተወረሰበት ነው። የሚወረስም ይኖራል።
አንዳንድ የሚጠራጠራችሁንና መጠኑ ያን ያክል ከፍ ያላለም በጣም ያልወረደም ከሆነ ልትወረሱም ትችላላችሁ። ሙሉ ለሙሉ የተያዙ ወርቆች ማናቸውም ነገሮች ይወረሳሉ። በጨረታ የሚሸጡ ብዙ ጊዜ ሰምታችሁ ከሆነ ኤርፖርት በጨረታ የሚሸጣቸው ኤሌክትሮኒክሶች፣ የተለያዩ እቃዎች እንደዚሁ የተወረሱ ናቸው እና ኤርፖርት ላይ የውርስ ማስወገጃ ተብሎ የተዘጋጁ ቦታዎች አሉ፣ በጨረታ በሐራጅ ጨረታ የሚሸጡት። ስለዚህ በጣም ጥንቃቄ ያስፈልጋል። በጣም በጣም ብዙ ሰዎች በዚህ መልኩ እየተወረሰባቸው ነው ያለው። በጣም ብዙ ይዘው መጥተው አንዳንዶቹ አንገታቸው ላይ ወይም እግራቸው ላይ፣ ሌሎችም ቦታዎች ላይ ያስቀምጡና ለመራመድ ወይም ደግሞ ለማንሳት እስከሚከብዳቸው ድረስ እግራቸውን አስቸጋሪ ነው የሚሆነው። ለጆሮ ጌጥ፣ ለአንገት ሀብል፣ ለጃልቦ አምባር የሚሆኑ ይፈቀዳል። በተለምዶ ለጌጥ የሚመስሉ ማለት ነው። ከዛ ውጪ የተጋነነ ሲሆን ምናልባት ደረሰኝ ትጠየቃላችሁ። የገዛችሁበትንም ቦታ ለማረጋገጥ ህገወጥና ህጋዊ መሆኑን የተጋነነ ሲመስል ከዛም በላይ ከሆነ ይወረሳል ማለት ነው። እና ብዙ ሰው የተወረሰበት ነው። በውስጥ መስመርም ሰዎች ያወሩኛል። ምን ያክል መጠን ነው የሚፈቀደው? የሚፈቀደው ለጌጥ የሚመስል ብቻ፣ በተለምዶ ለጌጥ የምንጠቀባቸው አይነቶች። መጠናቸው ብዙ ከሆኑ አይቻልም ማለት ነው። በህጋዊ መልኩ ነው መግባት የሚችለው። በህጋዊ መልኩ ማለት እዚህ ነው መግዛት የምትችሉት እንጂ ከዛ አይደለም ማስገባት የምትችሉት። የምታስገቡት ነገር እንደ ኢምፖርት ነው የሚታየው ማለት ነው፣ ብዙ መጠን ካለው። ነገር ግን የግዢ ለራስ የሚሆነው መጠነኛ ሲሆን ብቻ ነው። ከዛ ውጭ ቅድም ነገርኳችሁ፣ ለበጎ አገልግሎት ብቻ ሳይሆን ለተለያዩ መጥፎ፣ ክፉ ለሆኑ እኩይ ለሆኑ ተግባራት ይውላሉ ተብሎ ይታሰባል። ለሽብር አገልግሎት፣ ሌሎችም ሀገር ለሚጎዱ ጉዳዮች ገንዘብ በዛ በኩል ይገባል ተብሎ መንግስት ክትትል ስለሚያደርግ ጥንቃቄ እንድታደርጉ ነው። በጣም ብዙ ሰው ይጠይቀናል። እንዲሁም በጣም ብዙ ሰውም እኛ ስናይ ነበረ፣ ከዚህ በፊት በነበረው ልምዳችን በጉዞም ወቅት እንደዚህ ጭቅጭቆችን ስናይ ነበረ። በተለይ ብርና የዱባይ ብር አለ፣ ነጭ ወርቅ፣ ሌሎችም አይነቶች ጌጦችን ማለት ነው ለማሳለፍ ከዚህም ወደዛ ለማስወጣት የሚፈልጉ የሚሞክሩ ሰዎች አሉ። ከዚህ ወደዛ ለማስወጣት ከሆነ ደግሞ የማዕድን ሚኒስቴር ሄዳችሁ እዛ አስጨረሳችሁ ተቀርጦ ህጋዊ ክፍያ ከተከፈለ በኋላ ወረቀት ተጽፎ ተሰጥቷችሁ በዛ በኩል ከፈለጋችሁ በዲኤችኤል የፈለጋችሁትን ያክል 20-30 ኪሎ ሊሆን ይችላል በካርጎም መላክ ትችላላችሁ። የሚመቻችሁን አይነት የመጓጓዣ መንገድ መጠቀም ይቻላል፣ በመኪናም በየትኛውም ነገር ማለት ነው። ብቻ መንግስት ከዛ ማግኘት ያለበትን ቀረጥ ያገኝ እንጂ የከበረም ድንጋይ ይሁን ማናቸውም ነገሮች በህጋዊ ንግድ ፍቃድ፣ በህጋዊ ግብር ተገብሮባቸው መውጣት ይችላሉ። ስለዚህ እሱን አማራጭ እንድትጠቀሙ ነው እኛ የምናሳስበው። በጣም ብዙ ሰዎች በቅድም በነገርኳችሁ መልኩ እየተወሰደባቸው እየከሰሩ ነው። ሌላ ዛሬ የምነግራችሁ መረጃ የንግድ ባንክ መረጃ ነው። የንግድ ባንክ መረጃ የኢትዮጵያ ንግድ ባንክ የተለያዩ ማጭበርበር ተግባራትን እየተደረጉ ነው ሰዎች ላይ ብሏል። እነዚህም የማጭበርበር ተግባራት እየተደረጉ ያሉት በኦንላይን ሞባይል ግብይት ላይ ኮዶችን እየላኩ ይህንን ኮድ መልሳችሁ ላኩ፣ ገንዘባችሁ የማስተካከያ እንዲደረግበት ይህን ያክል እያለ ያጭበረብራል። በሲቢኢ ብርም ሆነ በሌሎችም አገልግሎቶች ምንም አይነት ኮድ አይላክም በንግድ ባንክ በኩል ብሏል ንግድ ባንክ። ስለዚህ ማናቸውም አይነት ችግር ከገጠማችሁ፣ በተለይ አሁን ላይ የተለያዩ ኦንላይን አገልግሎቶች እንደ ቴሌብር፣ ሲብር እንዲሁም ደግሞ የንግድ ባንክ የሞባይል መተግበሪያ የአፕሊኬሽን እንዲሁም ኦንላይን ውጭ ሀገር ናቸው አክሰስ ማድረግ ማንቀሳቀስ የሚችሉባቸው የተለያዩ ባንኮች ከተለያዩ ዓለም አቀፍ ባንኮች ጋር እየሰሩ ነው። ይህን እንግዲህ በማስመልከት ነው የሰዎችን የባንክ አካውንት በማጭበርበር እየተጠቀሙ ያሉ ሰዎች አሉ። ገንዘብ ከነሱ እያወጡ ምንም አይነት ኮድ አትላኩ፣ ምንም አይነት ችግር ሲኖር ወደ 951 በመደወል አሳውቁ ተብላችኋል። ከዚህ ጋር በተያያዘ ማለት ነው። ሌላው ደግሞ የምነግራችሁ የውጭ ጉዳይ ሚኒስቴር የኢድ በዓልን አስመልክቶ ውጭ ያሉ ኢትዮጵያውያን ወደ ሀገር ቤት ገብተው ደመቅ ባለ መልኩ እንዲከበር ለማስቻል እየሰራው ነው ብሏል። እንዲሁም ደግሞ አሁን ላይ ሊጸድቅ ያለውን ረቂቅም በተመለከተም ከዚህ በፊት እንደነበረው እንደ ኖሞር ቅስቀሳም የሚደረግበት ነው ብሏል። እሱም በራሱ በኩል የተለያዩ ስራዎችን እየሰራ እንዳለ መግለጹን ሰምተናል። ለኢድ አልፈጥርና ለኢድ አልአድሃ የዲያስፖራ የሀገር ቤት ጥሪ ነው ያስተላለፈው። እንግዲህ ከዚህ ጋር በተገናኘ የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ ዲያስፖራዎች እንዲሁም ከዚህ በፊት በበቃ በ ሆም ካሚንግ በሚል የገናና ጥምቀት በዓልን ወደ አገር ቤት መጥተው በተለያዩ ተግባራት ከሀገራቸው ጎን መሆናቸውን አሁን ላይ ደግሞ በዚሁ አሁን በቅድም በነገርኳችሁ በኢድ አልፈጥርና በኢድ አልአድሃ ገብተው
እንደ ከዚህ ቀደሙ አንድነታቸው እንዲያሳዩ በሚል ነው። ቃል አቀባዩ ከዚህም በተጨማሪ ያክለው በፖለቲካ ዲፕሎማሲ ኤችአር 6600 እና ኤስ 3199 የተባሉ ረቂቅ የህግ ሰነዶች እንዳይጸድቅ ለመከላከል ከአሜሪካ መንግስት ጋር ንግግሮች እየተከናወኑ መሆኑን መግለጻቸው የሚታወቅ ነው። ከዚህ ጋር በተገናኘ እንግዲህ ይህ ረቂቅ የሚጸድቅበት ጊዜ ተራዝሟል። ይህም የሆነበት የሴኔቱ አባላት የኮንግረስ አባላት ጊዜ ያስፈልገናል ለማንበብና ለመረዳት በሚል ነው። እንግዲህ በቀጣይ የተለያዩ መረጃዎችን ከጉዞ ጋር ከተለያዩ የዓለም አቀፍ መረጃዎች ከቪዛ ጋር ወደ እናንተ ይዘን ብቅ ማለት